ሰላም ጤና ይስጥልኝ። ውድና የተከበራችሁ ተመልካቾቼ እንደምን አላችሁ? ዛሬ ደግሞ የዝልዝል ጥብስ አሰራርን አሳያችኋለሁ። በጣም ምርጥ የሆነ የዝልዝል ጥብስ ነው ዛሬ የምሰራው ማለት ነው። እስከ መጨረሻው ተከታተሉኝ። ለቻናሌ አዲስ የሆናችሁ ሰብስክራይብ እያደረጋችሁ የደወሉን ምልክት በመንካት ቤተሰብ ሁኑኝ፣ ተቀላቀሉኝ እላለሁ። ሀሳብ አስተያየት ካላችሁ ኮሜንት ቦክስ ላይ ማስቀመጥ ትችላላችሁ። ወደ አሰራሩ እንሄዳለን። በቅድሚያ እንግዲህ እዚህ ጋር ለጥብስ የሚሆን ስጋ አዘጋጅቻለሁ። ለስለስ ያለ ስጋ ቢሆን ይመረጣል፣ እንዳይጠነክር ማለት ነው ሲበላ። ከዚያ በኋላ ስጋችንን ረዘም ረዘም አድርገን ልክ ቋንጣ እንደምናዘጋጀው አነስ አድርገን ልክ ለአንድ ጉርሻ የሚሆን አይነት አድርገን በግምት እንደዚህ ስጋችንን እንዘለዝለዋለን ማለት ነው። ሁሉንም ያዘጋጀሁትን ስጋ የሚበቃችሁን በዚህ መልኩ እናዘጋጃለን። ከወደዳችሁት ላይክ ማድረጋችሁንም እንዳትረሱ። እንግዲህ የራሴን አሰራር ነው የማካፍላችሁ ማለት ነው። ሁሉም የራሱን የተለያየ ይሰራል። ደግሞ በተለያዩ መንገዶች ስለሚሰራና ምርጥ አሰራር ስላለ የየሁሉም ማለት ነው። ስለዚህ እኔም የራሴን ነው የማሳያችሁ ማለት ነው። በዚህ መልኩ ነው የምንከትፈው። ያው ብዙም ትልቅ እንዳይሆንብን ጉርሻ ለአንድ ጉርሻ ይሆናል ብለን በግምት የምናስበውን አድርገን ቀጠን ቀጠን አድርገን እንደዚህ እንከትፈዋለን ማለት ነው። ስጋው ለጥብስ የሚሆን ስጋ ቢመረጥ ጥሩ ነው። አንዳንዱ በጣም ጠንካራ ይሆናልና ለጥብስ የሚሆን ስጋ ብላችሁ መርጣችሁ መጠቀም ነው። ስንገዛም ያው ለጥብስ ብለን እንገዛለን ማለት ነው። ምክንያቱም በጣም አንዳንዱ ጠንካራ ስጋ ስላለ ማለት ነው። በዚህ መልኩ እንግዲህ ስጋውን ከትፌ ከጨረስኩ በኋላ ወደ ቀጣይ አሰራር እንሄዳለን። ስጋውን እንደዚህ አድርጌ ከትፌዋለሁ። እዚህ ጋር ለቅመማ ቅመም አዘጋጃለሁ። 2 የሾርባ ማንኪያ የወይን ጠጅ። ወይን ጠጅ ከሌላችሁ ጠጅ መጠቀም ትችላላችሁ። ከዚያ ሮዝመሪን፣ የተፈጨ ሮዝመሪን፣ ጨው፣ ቁንዶ በርበሬ፣ የተፈጨ ቁንዶ በርበሬ፣ ሁሉንም አንድ የሻይ ማንኪያ ነው ያደረኩት። ነጭ ሽንኩርት 1 የሾርባ ማንኪያ፣ ዘይት 3 የሾርባ ማንኪያ። ቅቤ ማድረግ ትችላላችሁ፣ በዘይቱ ምትክ ማለት ነው። እኔ ግን በዘይት ነው የምጠብሰው። ሁላችንም እንደ ፍላጎታችን ነው ማለት ነው። በኋላ መጨረሻ ላይም ቅቤ ማድረግ ትችላላችሁ። ከዚያ ውህዱን በደንብ አድርጌ ካዘጋጀሁት በኋላ ስጋውን የከተፉትን ስጋ እጨምረዋለሁ ማለት ነው። እዚህ ላይ ክኖር መጨመር ትችላላችሁ። አንዳንድ የስጋ ቅመማ ቅመሞች አሉ። ነጭ ሽንኩርት፣ ዝንጅብል እና የሮዝመሪን አንድ ላይ የተፈጨ የሮዝመሪን ቅጠል አንድ ላይ መቀላቀል ይቻላል። ብዙ ቅመም መጨመር አያስፈልገውም። ለጥብስ ያስፈልገዋል ብዬ እንትን አይደለም፣ ግን ያለንን ቅመም እንጠቀምና ቆንጆ አድርገን እናዘጋጃለን። ከዚያ በኋላ እንደምትመለከቱት በደንብ አድርጌ አዋህደዋለሁ። ስጋውንና ቅመሙን በደንብ እንዲዳረስ በዚህ መልኩ አረገዋለሁ ማለት ነው። በዚህ መልኩ እንደዚህ በደንብ አድርገን ካዋሃድን በኋላ ለአንድ ሰዓት ያህል ፍሪጅ ውስጥ
ክድን አድርገን እናስቀምጠዋለን። ቅጠል የሮዝመሪን ቅጠል ስላለኝ እኔ ዝም ብዬ ላዩ ላይ በደንብ አድርገን አጥበን ቅጠሉን በደንብ አድርገን አጥበን አንድ ላይ የቅጠሉን ጣዕምም ለማግኘት አንድ ላይ አድርጌ ከዚያ ከድኝ ለአንድ ሰዓት አቆይቼው ተመልሼ እመጣለሁ። አንድ ሰዓት እስከዚያ እንግዲህ ስጋውን እንደዚህ አድርገን ከትፈን ከጨረስን ቀይ ሽንኩርት ረዘም ረዘም አድርጌ በዚህ መልኩ ከትፈዋለሁ። ቃሪያውንም እንደዛው ከትፌዋለሁ። ቲማቲም እንደ ፍላጎታችሁ ነው። ቲማቲም ያለመጨመር ትችላላችሁ ማለት ነው። እኔ ግን ለዛሬ እጨምራለሁ። አንዳንዴም ያው ሳልጨምር ስለምሰራ ለዛሬው ግን በቲማቲም ነው ማለት ነው ሰርቼ ማሳያችሁ። ግን እናንተ አለማድረግ ትችላላችሁ ማለት ነው። ቲማቲም ፍሬውን አወጣዋለሁ በኋላ የራሱ ውሃ እንትን እንዳያወጣብኝ ማለት ነው። ስጠብስ ፍሬውን አወጣና ከዚያ ቀጠን ቀጠን አድርጌ ቲማቲሙንም ከትፈዋለሁ። ሳሳሳሳ አድርገን እንደዚህ ቀጠን ቀጠን እያደረግን ሽንኩርቱንና ቲማቲሙን በአንድ አይነት እንደዚህ እንከትፋለን ማለት ነው። እንግዲህ ሽንኩርት፣ ቃሪያ፣ ቲማቲም በዚህ መልኩ አዘጋጅቼ ጨርሻለሁ። ወደ አጠባበሱ እንሄዳለን። እዚህ ጋር እንደምትመለከቱት ይሄው ከአንድ ሰዓት በኋላ ተመልሼ በዚህ መልኩ ቆንጆ ሆኖ ተዋህዶልኝ ሽታው ምናምን ቅመሙና ስጋው በደንብ ነው የተዋህደው። ለአንድ ሰዓት ሲቀመጥ ደግሞ ስጋው ራሱ ይለሰልሳል ማለት ነው። ከቅመሙ ጋር ሲቆይ በጣም ገር ነው የሚሆነው። በመቀጠል በጣም የጋለ መጥበሻ በደንብ መጋል አለበት። ከዚያ በኋላ ስጋችንን እንጨምርና ጠበስ ጠበስ እናደርገዋለን። ብዙ አይቆይም እንዳይጠነክር። ስጋው በጣም በቆየ ቁጥር ውሃ የራሱን እየተፋ እየጠነከረ ነው እና የሚሄደው ቶሎ ቶሎ ገልበጥ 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 አድርገን ማውጣት ነው ማለት ነው። ለጥብስ ሲሆን ሽንኩርቱን ጨምሬያለሁ። እኔ ዘይት አልጨመርኩ መጀመሪያ፣ ምክንያቱም መጀመሪያ ቅመማ ቅመሙ ላይ የጨመርኩት ዘይት ስላለ ይበቃዋል። ከፈለጋችሁ ግን እናንተ እዚህ ላይ ቅቤ መጨመር ትችላላችሁ ማለት ነው። ከዚያ እንደዚህ ቶሎ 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 አድርገን ገልበጥ ገልበጥ እናደርጋለን። እሳቱ በደንብ ኃይል ቢኖረው ጥሩ ነው ማለት ገረር ቢል ቆንጆ ነው። ቶሎ ቶሎ እንትን ይልልናል ማለት ነው። ውስጥ ድረስ መብሰል የለበትም። ከዚያ ቃሪያ በት እናደርጋለሁ። ቃሪያው በጣም ስለሚያቃጥል ትንሽ ነው የምጨምረው እኔ። ቲማቲሙንም የሚበቃኝን ቲማቲም እንደዚህ ጨምር አድርጌ፣ ያው መጨረሻ ላይ መሆን አለበት። ትንሽ ነው ማለት ነው የምናቆየው። ከዚያ በኋላ አንድ ላይ እንደዚህ እናዋህደዋለን። ጨው ካነሰው ካላነሰው ቀምሳችሁ ካስተካከልን በኋላ አውርደን ማቅረብ ነው ማለት ነው። እንግዲህ በዚህ መልኩ ደርሶልኛል። በጣም ቆንጆ፣ በጣም የሚጣፍጥ ቅመማ ቅመሙ በደንብ ስለተዋሃደ ምርጥ ነው። እንግዲህ እኔ ዛሬ ቪዲዮ እንግዲህ ይህን የመሰለ የጥብስ ስጋ አሰራር ነው። እንደምትወዱት ተስፋ አድርጋለሁ። ላይክ፣ ሰብስክራይብ እንዲሁም ሼር እያደረጋችሁ ተቀላቀሉኝ እላለሁ። ከዚያ በኋላ እናቀርባለን። እዚህ ላይ ማባያ ስናፍጭ ወይም አዋዜ መጠቀም ትችላላችሁ። እኔ ግን ለዛሬ በአዋዜ ነው የማቀርበው ማለት ነው። አዋዜውን እንደዚህ ቆንጆ ሆኖ ያዘጋጀሁት አዋዜ አለ፣ የቆየ ስለሆነ እናንተ ያው በርበሬ መጨመር ይቻላል ሲጠበስ ማለት ነው። ከዚያ ከአዋዜ ወይም ከስናፍጭ ጋር አርገን አቅርበን ከዚህ በኋላ እንግዲህ
መብላት ነው ማለት ነው። የዛሬው ቪዲዮ ይህንን ይመስል ነበር። ስለተከታተላችሁኝ ከልብ ከልብ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሀገራችንን ኢትዮጵያን ከክፉዎች ሁሉ ይጠብቅልን። ሰላማችሁ ይብዛ። ቻው።